መስቀል አምላካችን ሰው ሆኖ ሰውን ለማዳን የተሰቀለበት ነው መስቀል ብለን እንጠራው እንጂ የሁለት ወንበዴዎች መስቀል አናነሳ እንፈልገው ክርስቶስ የተሰቀለበት ስለሆነ የፈያታዊ ዘየማንን ማለለም የፈያታዊ ዘጸጋምን ማለለም ምናወራው አምላክ ሰው ሆኗል ብለን ስለሆነ አምላክ ሰው ከሆነ ደግሞ ሰው ሆኖ የተሰቀለበትን መስቀል ነው ምናወራው ስለዚህ እግዚአብሔር በመልአት ያለ አምላክ ሲሆን በስጋ ተወስኖ መልአቱን ሳይተው ዓለምን ከራሱ ጋር ለማስተረክ መስቀል ዙፋን ላይ ተቀምጧል። ስለዚህ መስቀል የአምላክ ዙፋን ነው ማለት ነው። አምላክ ለፍርድ የተቀመጠበት ዙፋን የተበደለውን የሚያድንበት የበደለውን ደግሞ የሚኮንንበት ሆኗል መስቀል ማለት ነው። የበደለ ዲያብሎስ አለ የተበደለ ሰው አለ። ሰው በዲያብሎስ እግር ተጠቅጥቆ ይኖር ስለነበር ሰው ከዲያብሎስ እጅ ነፃ ያደረገው በመስቀል ነው። እንዲሁም ደግሞ የበደለ ሰው አለ የተበደለ ደግሞ እግዚአብሔር አለ። ስለዚህ ራሱ እግዚአብሔር መጥቶ ደግሞ ከበደለው ጋራ የታረቀበት መስቀል ነው። ስለዚህ ይህ መስቀል በደም ተቀድሷል። እውነተኛ ፍርድ የተሰጠበት ዙፋን ሆኖ ተሰጥቷል። እውነተኛ መብል ነኝ ስለላለ ራሱ በዮሐንስ ወንጌል ምዕራፍ 6 ላይ እኔ የህይወት እንጀራ ነኝ ብሏል አይደል? ስለዚህ የህይወት እንጀራ የቀረበበት መሶቡ መስቀል ነው ማለት ነው። ስለዚህ አሁን መስቀል ዙፋን ነው መስቀል መሶብ ነው ሆኖ የቀረበ ማለት ነው። ይሄ ደግሞ ለሰው ልጅ የተሰጠው መጀመሪያውን ዲያብሎስ ድል የተነሳበት ስለሆነ ዓለም እስከ ድረስ በዓለም ላይ በሚኖር ሰዎች ላይ ደግሞ ዲያብሎስ ጠላት ስለሆነ ጠላት ጋር ስለሚኖር መሳሪያ ተሰጠ ማለት ነው። ለምን ተሰጠ? ለምን መሳሪያው ነው የተሰጠው? መሳሪያው ነው መስቀል መሳሪያ ነው ማለት ነው። ስለዚህ አሁን አንደኛ ጠላታችን ዲያብሎስን ድል የምንነሳበት መሳሪያ ሆኗል። ሁለተኛ ስለኛ የሞተው የተሰቀለው ውለታ እንዳደረሰ ሁልጊዜ ተሰቃዩን ማሰብ ያሆናል። መስቀሉን ማሰብ ተሰቃዩን ማሰብ ስለሆነ ማለት ነው። እና ይሄ መስቀል ክርስቶስ ከተሰቀለ በፊት በመሳሌነት ብቻ ነበር። ኋላ ግን ከተሰቀለ በኋላ ግን አማናዊ መስቀል ሆኖ ለሰው ልጆች የህይወት የድል መንሻነት አቅም ያለው ሆኖ ተሰጥቷል። በደም ስለከበረ ማለት ነው። ስለዚህ አምላካዊ ደም አምላካዊ ስጋ የተንጠባጠበበት ስለሆነ በደሙ ድነናል ለሚሉ ሁሉ ጠላታቸው ድለሚነሱበት ኃይላችን አቅማችን ነው ብለን አምነን ተቀብለናል ማለት ነው። ስለዚህ በሰው ልጆች የሚሰጠው ኃይል ነው ክብር ነው በረከት ነው ተዘክሮ ነው ፈጣሪን ማሰብ ሆኖ ተሰጥቷል ማለት ነው። እኔ እንደው መስቀል በግልጽ ከመሰጠቱ በፊት ወደ ነበር ታሪክ ልመለስ። ዳዊት የእስራኤል ንጉስ ነው። ክርስቶስ አልተሰቀለም በዘመኑ አልተወለደም በስጋ። ዳዊት ቅባ መንግስት ተቀብቶ በረኝነቱ ማለት ነው ወደ ሳኦል ቤተ መንግስት ሄዷል ወንድሞቹ ላይ። በዚህ ሰዓት ፍልስጤማዊ ጎልያድ የሚባል ኃይለኛ ሰው ነበር። እሱ እስኪ እኔ የሚያሸንፍ ከእናንተ አንድ ሰው ላኩ አለበለዚያ እግዚአብሔር የላችሁም ብሎ ተገዳደረ። በዚህ ጊዜ ወደ እሱ መሄድ ስላልነበረ ማንም ስለፈራ ዳዊት ብቻ እሱን ይገድላል ብሎ ነበር ሄደ። አሁን ዳዊትን በደንብ መመልከት ይቻላል። እረኛ ነው፣ ጻድቅ ነው። በጣም ሰልፍ ከሚችል ሰው ጋር ነው እንዲቀጥም ሄደው። ሲሄድ ግን የያዘው ወንጭፍ ነው አለቀ። አሁን የዳዊት ወንጭፍ ምንድነው? በጣም ትልቅ ጦረኛ የሆነ ሰው ወንጭፍ መግደል ይችላል? አይ እግዚአብሔር ስለተሰደበ ለምን እግዚአብሔር ተሰደበ? ቅናት ነው። አሁን በወንጭፍ ውስጥ ያለው ደግሞ ቅናት ነበር። በወንጭፍ ውስጥ እግዚአብሔር ለምን ተሰደበ? ቅናት ነው። ስለዚህ እግዚአብሔር የተሰደበውን አካል ሰግዳለሁ ነበር ትልቁ ነገር ነው። ስለዚህ ወንጭፍ ይዞ ሄደ እንደደም ሳካለት ከወንጭፉ የወጣ ድንጋይ ያን ግዙፍ አካል ጣለች። መዝሙረኛ ዳዊት ታዲያ ምንድነው ያለው? እሱ ወርቅ በኃይል እግዚአብሔር ነው በእግዚአብሔር ወደቀ። እኔ ወንጭፍ ባለ የወደቀው ግን በእግዚአብሔር ነው ለኔ ያለ። ስለዚህ አሁን የእግዚአብሔር ኃይል ምን ላይ ነበር? ወንጭፉ ላይ ነበር። ወንጭፉ ከሚወነጭፈው ሰውዬ ላይ ያለ ተወንጭፉ ሄዶ ሲመጣ ደግሞ ድንጋይ ላይ የእግዚአብሔር ኃይል አለ። ይሄ ምስጢር ሆነ ማለት ነው። ስለዚህ ያቺ ድንጋይ እነሱ ማለት ማምኑ ስለነበሩ ማለት ነው። ስለዚህ ያቺን ድንጋይ እናምጣ። ከዛ በኋላ ክርስቶስ ሰው ሆኖ ተሰቀለ አይደል? የተሰቀለበትን መስቀል ምልክት በሚያምኑት ሁሉ ኃይል ያለው አድርጎ ያቺ ድንጋይ ላይ እኮ ክርስቶስ አልተቀመጠም። እዛቺ ድንጋይ ላይ እኮ አልተሰቀለም። ክርስቶስ ያልተሰቀለበት ድንጋይ ዳዊት ሲወረውር ኃይሉና ተገደለች። ክርስቶስ የተሰቀለበትን የመስቀል ምልክት ኃይላችን ብሎ ለሚያምኑ ሁሉ
ስጋዊን ሆነ መንፈሳዊ ጠላትን ማሸነፍ ይሆነ። ስለዚህ አሁን ወደ ቤተ መንግስት እና በጣም መስቀል ምንድነው ሲባል በሚያምኑት ላይ ሁለት አይነት ጠላት ይነሳል። ሁለት አይነት አንደኛው ጠላት እኛ በሚናውቀው የሚታይ ህሉናን የሚገዳደር ከባድ በሃይማኖት ምክንያትም በአገር ምክንያትም የሚመጣ ነው። ይሄ ግዙፍ እኛ የምናውቀው ሰው ሊሆን ይችላል። ስለዚህ አሁን ሰው ይሁን እንጂ ይሄን የሚመጣው ጠላት በሰውየው ውስጥ ግን ያደረ እውነተኛ ደግሞ ጠላት አለ። እውነተኛ ጠላት አለ። አሁን ለሰው ሰው ጠላት አይደለም አይደል? እንደዚህ ብለን ስናስበው ሰው ለሰው ጠላት ሊሆን አይችልም። እስከምንም እስከ ነገር ግን አንዱ ሚጠላ እንዲሆን ባንዱ ላይ አድሮ ጠላት የሚሆነው ሰው ሰይጣን ነው። ስለዚህ አሁን በቀራንዮ ላይ ክርስቶስ ሰይጣንን በመስቀል ስለሆነ ድል የነሳው አሁንም ሰው ላይ የሚመጣውን ጠላት ማሸነፍ ይቻላል በመስቀል ብቻ ነው። ከዛ ውጪ ግን እኛም መልሰን ሰይጣን ነው የምንሆነው። እኛም መልሰን ሰይጣን ማደሪያ ነው የምንሆነው። ይህ ማለት ምንድነው ከተባለ አንደኛ ግዙፍ ጠላት ነው፣ ግዙፍ ጠላት ነው ለሰው። ሁለተኛው ደግሞ ረቂቅ ጠላት ነው። ግዙፍ የምንለው ጠላት ለምሳሌ በ3ኛው ክፍለ ዘመን የነበረው ቆስጠንጢኖስ ስንመለከት ንጉሱ የሌኒ ልጅ ነው። መስቀል እንዲወጣ ትልቅ ጥረት አድርጓል። ስለዚህ አሁን እሱ ጠላቱን ለማሸነፍ ትልቁን ድል የሰጠው የመስቀል ምልክት ነበር። እሱ ምንድነው በዝንቱ ትምህርተ መስቀል ተመውጽ አራካ በቃ በህሉ በጸሶፋይ ተጽፎ ታየው። ያም ሲተረጎም የተጻፈው በጣም ይገርም በዚህ መስቀል ምልክት ጠላትን ድል ታረጋለም ይለው። የሚመጣው ጠላት ግን ስጋ የለበሰው ስጋ ያለው ሰው ነው። ጠላት ሆኖ የመጣው ግን ጠላትን ታሸንፋለህ ማለት ነው። ለምን ይህ መስቀል አስፈለገው ሲባል በጣም ከባድ ምስጢር አለው። ያኔ ቆስጠንጢኖስ በፈረሱም ላይ በዘይፍጦርም ላይ በምኑም ላይ መስቀል ምልክት እንዲደረግ አደረገ። ከዛ በኋላ ሲሄድ ቀጥታ እነዚያ ላይ አድረው ኃይል የሚሆኑ አጋንንት ስለሚችለው መስቀል አድርጎ የሚሄደው ማለት ነው። ከዛ በኋላ ያን አድርጎ ሲሄድ መክስሚያኖስ ድል ሆነ ማለት ነው። በሰይጣን ኃይል ነበራም ይጓዘው። በነገር ግን ሃይማኖት የሌላቸው አካላት ለጠላትነት ሲመጡ ብቻቸውን አይደለም የሚመጡት፣ ጣዖት የሚያመልኩ ናቸው። ስለዚህ በጣዖታቸው ላይ የሚያድረውን ሰይጣን እገዛ ጠይቀው ነው የሚመጡት። እሱ ኃይል ይሆናቸዋል፣ ሌላውን ለማጥፋት አይደለም የሚታገሉ። ስለዚህ ሌላውን ለማጥፋት ደግሞ በእነሱ አድሮ ስለሆነ የሚመጣው ሰው። አሁን አንድ አማኝ የሆነ ሰው የሚመጣው ጠላት ሁለት እንደሆኑ ነው ማሰብ ያለበት። ሰውየው የሰይጣን አድሬ በመሆን ጠላታችን ሆኗል፣ ሰይጣን ደግሞ በእሱ ላይ አድሮ ሁሌም ጠላታችን ነው ማለት ነው። ስለዚህ በዚህ ሰዓት ቆስጠንጢኖስ መስቀል ምልክት ተጠቀመ፣ ቀጥታ ጠላቶቹን ድል አደረገ ማለት ነው። ከዛ ጀምሮ ይሄ በውጭ ሀገር የተፈጸመ ቢሆንም እንኳን የኢትዮጵያ ነገስታት ግን ከነ ዳዊት ጀምሮ ያለን ስርዓተ መንግስት ይዞ ስለመጡ ሐዲስ ኪዳን ላይ መስቀልም ከተጀመረ በኋላ መስቀልን በጣም በሰፊ ይጠቀሙ ነበረ። ስለዚህ ቤተ መንግስት እና መስቀል ስንመለከት አማኝ የሆነ ንጉስ ከመስቀል ተለይቶ ያቅም በሐዲስ ኪዳን አማኝ የሆነ ካመነ በቃ መስቀል አለ ሁሉም ላይ። ለምሳሌ የኢትዮጵያ መሪዎችን ስንመለከት ቀድሞ ነገስታትን ስንመለከት ዘውዳቸው መስቀል ነው፣ በትረ መስቀል አላቸው ዙፋናቸው ላይ አለ። አሁን እዚህ ገብቶ ማየት ይቻላል፣ አዲስ ቤተ መንግስቱ ገብቶ ማየት ይቻላል፣ የቀድሞ ማለት ነው። ስለዚህ እስከ አፄ ኃይለ ሥላሴ ድረስ መስቀል የተለየው ንጉስ አልነበረም ኢትዮጵያ ውስጥ መስቀል የተለየው ማለት ነው። ለምን ነበር አላማው? ያኔ ከቆስጠንጢኖስ ጀምሮ የነበረ በብሉይ ኪዳን ደግሞ የነ ዳዊት ዳንጋይ ላይ የነበረው ምስጢር፣ ኋላ ደግሞ ክርስቶስ በተሰቀለው መስቀል ላይ ምስጢሩ ነበረ። ስለዚህ በዛ ምስጢር ነው ኢትዮጵያ አሁን የትኛውም ጠላት ሊበቅላል በጣም ያልቻለው። ለዚህ ነው ብዙ ጠላቶች መጥተዋል በጣም በሚገር ነገር ግን ያቸነው ድል ያደረጉት መስቀል ይዘው ነው የሚጓዙ፣ ታቦት ይዘው ነው የሚጓዙ። ስለዚህ መስቀል በጣም ኃይል ነበረ ማለት ነው። አሁን ላይ ቤተ መንግስት ስንመለከት መስቀል ጠፍቶ ልናይ ይችላል፣ ግን ቀድሞ በነበረው ግን ቤተ መንግስትና መስቀል በጣም ትስስሩ በጣም የሚገርም ነበር። ሰይጣናዊ ከሆነው ጠላት ለመዳን የግድ መስቀል ያስፈልጋል። አሁን በቃ ሰይጣናዊ ከሆነው ጦር ማለት ነው፣ አለበዚህ አይቻልም። ለምሳሌ አይምሮ ውስጥ የመስቀል እምነት የለም፣ በአፋም የምናሳየው መስቀል የለም። ከዛ በኋላ እኛው ብቻ እንጋፈጣለን የሚባል ነገር አይሰራም፣ በፍጹም አይሰራም። እና መስቀልና ቤተ መንግስት ውህደት አለ። መስቀልን በሚያምኑ ነገስታት የምትመራ አገር ሁል ጊዜ ለጦርነት ስትሰለፍ የግሌ ኃይል ብላ ብቻ አታምን፣ መስቀልን ፊት ለፊት። ለዚህ ነው በመጽሐፍም እኮ እንዲህ ተብሎ ተገልጿል። ተነግስቱ ላይ ምዕመናን ወደ ጦርነት ሲወጡ ይላሉ፣ ስለ ሀገራቸው ስለ ሃይማኖታቸው እኮ ጦር እንደሚከተም ያሳያል። እንደዛ ሲሆን አለ ሲወጡ ወይ ጎሩ ቅድመ መስቀል ይላል፣ ፊት ለፊታቸው ላይ መስቀል ያድርጉ ይላል። የሀገራችን ቤተክርስቲያናችን አናስ አንክር ብለው ሲወጡ ይላል መስቀል ያድርጉ፣ እየጸለዩ ይሄዱ። ምክንያቱም እንደዚያ ጠላት ላይ የሚመጣ ኃይል አለ፣ ያን ሰይጣን የሚያሸንፉት በመስቀል ኃይል ስለሆነ።
ለዛ መሰለኝ ቤተ መንግስት ቀድሞ ጀምሮ በመስቀል የታወቀ ነበር ማለት ነው። እና መስቀል እናድርገው ማሸነፍ የተለመደ ነው እንዳልኩኝ ስጋዊ ግዙፍ ጣላት ምታየው ነው ማይታይ በውስጣል። አሁን ደግሞ መስቀል ይታያል ማይታይ ደግሞ በውስጣል። ስለዚህ አሁን ማይታየው ኃይል ማይታየው ኃይል ይዋጋዋል፣ የሚታየው የሰው አካሉ ደግሞ የሚታየው ኃይል ይዋጋዋል ማለት ነው። በዚህ ምክንያት ውስጥ ያለውን ማሸነፍ የሚቻለው አልፎ መሄድ ነው። ለምሳሌ መስቀል ስለመለከት እንጨት ነው ሆኖ ነው ያረለ ግን እኛ እየተበያለን ያለ ነው በመስቀል ላይ ተሰቅሎ ወዳለው ኃይል ነው እንምናለው ማለት ነው። ያ ኃይል ነው የሚያጠፋው። ይሄው ዝም ብለን እንጨት ብቻ ምን ነው አይደለም። ለምሳሌ ስዕል አድኖ ስናነጋውን እኮ እዚህ ጋር ስዕል ሲታይ መቤታችን እዚህ አይደለም እናገኛለን፣ ከስዕሉ አልፈን ሄደን ነው እናገኛለን። ይሄ መንፈሳዊ ምጥቀት ነው ወደዛን ልህቀቱ ማለት ነውና እዚህ ስዕል ላይ ብቻ ምን ቆም ከሆነ ራሱ ወረቀት ላይ ነው የቀረነው ማለት ነው። በቀለም የተሸበረቀ ወዘተ ነው እንዳይ እሱ ላይ አይደለም ተንቆም መስቀልም ስና እንጨቱ ላይ ብረቱ ላይ ብቻ ነው የሚቀረው። እዚህ መስቀል ላይ ነበር የደመን ጠባጠብ ያን ጠብጠው ኃይል ያን ደግሞ እግዚአብሔር ነው ብለን የዙፋኑ ነው ስንል ያን ነው። ልክ ለምሳሌ አንድ የወንድም ፎቶ ስንመለከት ልክ ወደ ወንድማችን እንደምንጓዝ ማለት ነው። እንደዛ ነው ጉዟችን። መስቀልም ስንመለከት ክርስቶስ ጋር እንደምንጓዝ ነው። ከዛ የክርስቶስ ጠላት የሆነ ሰይጣን እነዚያ ሰዎች ላይ እነዚያ ጠላቶች ላይ ስለሚመጣ ያኔ እዚህ መስቀል ውስጥ ያለው ኃይል እዛ ያለው ኃይል ይዋጋል ማለት ነው። በዚህ ሰዓት እነዚህ አቅም ያጣሉ ማለት ነው፣ ጉልበት ያጣሉ። በጣም ኃያላን ናቸው የተባሉት ሁሉ ይወድቃሉ። በእነሱ ኃይል ብሎ ሌላ ነው እዚህ ያለ ነው ማሸነፍ። እንደዚህ ነው ቅዱስ ጳውሎስ በኤፌሶን መልእክቱ ላይ ምዕራፍ 6 እንዲህ ብሎ አስቀምጧል። ጦርነቱ ከማን ጋር እንደሆነ ሲገልጽ ስጋዊና ደማዊ አይደለም፣ ባየር ካሉ አጋንንት ጋር መናፍስት ጋር ነው ይላል። ስለዚህ መናፍስት ጋር ለመዋጋት ምን አይነት ጥይት ያስፈልጋል? መናፍስት ጋር ለመዋጋት ምን አይነት ገጀራ ያስፈልጋል? መናፍስት ጋር ለመዋጋት እዚያውን። ስለዚህ ሰው በእንደዚህ አይነት በግዙፍ አድርጎ የሚመጡ ጠላቶች ጋር ይዋጋል። እንዲሁ ደግሞ ዝም ብሎ በማይታይ ደግሞ ከሚመጡ ህሊናን ከሚያባክኑ ጠላቶች ጋር ደግሞ ይዋጋል ሰው ማለት ነው። ዝም ብሎ ከሰው ላይ አድሮ የሚመጣ ሰይጣን አለ፣ ብቻውን ደግሞ በአየር ሆኖ ደግሞ ህሊናችንን አይምሯችንን የሚያስጨንቅ ሌላ ነገር ውስጥ ይከታለን። እሱን ሁሉ የምናስወግደው በመስቀል ምልክት ይሆናል ማለት ነው። ስለዚህ ሰው ሲፈጠርም እንዲሁ መስቀል ነው። ስለዚህ የሚጠቀመው ኃይሉን መስቀል ነው በዛ ነው። ስለዚህ ቤተ መንግስት ቀድሞ ምን ነበር መስቀል ጋር ያለው ቁርኝት ሲባል በጣም ግምታል አማኞች ናቸው መንግስት አማኞች ናቸው። ስለዚህ አሁን ያለው የሴኩላር አስተሳሰብ አንድ ሰው መሪ ከሆነ ከኔ በላይ መሪ የለም ብሎ እንደሚያስብ አይደል? ቀድሞ መሪ ሲሆኑ ታጅ እንደሆነ የሚያስብ ነበር። ሌላ መሪ ያላቸዋል ክርስቶስ ነው፣ ተጠሪነታቸው ለእግዚአብሔር ነው። አሁን ግን በዚህ ዘመን የሴኩላር አስተሳሰብ ላይ እኮ ተጠሪነቱ ራሱ ለፈረንጅ ነው ሊሆን የሚችለው እንጂ ለእግዚአብሔር ይሆን የለም። ታዲያ አሁን መስቀል ሊስ ግን አይወጣው፣ ምክንያቱም ተጠሪነቱ ለባይዳን ስለሆነ ማለት ነው። እና መስቀል ኃይል የሚኖረው ስናምን አምኖ በሚቀበሉ መሪዎች ላይ ግን በጣም መስቀሉ ኃይል ይሰራ ነበረ ማለት ነው። እንግዲህ ደመራ ለመጀመሪያ መስቀሉን ለማግኘት ነው መጀመሪያ ደመራ የተጀመረው። ቅድስት ሌኒ በሶስተኛው ክፍለ ዘመን የነበረች የንጉሥ ቆስጠንጢኖስ እናት ነው። መስቀልን ለማግኘት ተስለ ነበር። እውነት ነው፣ መልካም ስለት ነው። ክርስቲያን አማኝ እንዲህ አይነት ነገር ባገኝ እንዲህ ያደርጋል ብሎ መልካም ስለት መሳል አለበት። እሷም ተሳለች፣ ያው እንደተሳለች ሆነላት ማለት ነው። ከዛ ላይ መስቀልን ለማግኘት የአይሁድ ቀብረውት የነበረው ሶስት አናል አድርገው ስለነበር መልአኩ ቅዱስ ሚካኤል ነው የነገራት። በቃ ደመራ አድርገሽ ታንጨምሪበት፣ ከዛ በኋላ ጢሱ ያረፈበት መስቀሉ ያለበት ነው ምልክት ማለት ነው። ከዛ በኋላ ደመራ አድርጋ አሰባስባ አቃጠለች፣ ታንጨምረችበት፣ ጢሱ ያረፈበት መስቀሉ የተገኘበት ሆነ ማለት ነው። ከዛ በኋላ ይሄ መስቀል ለመገኘት ነው ምክንያት መጀመሪያ የተደረገው ደመራ። ውስጠ ምስጢሩ ግን ምንድን ነው? በመስቀል ሁሉ አንድ መሆን ያሳያል። ደመራ ማለት አንድ መሆን ነው። ቤተክርስቲያን ደመራ ስንል አንድ መሆን፣ ምድራውያንም ሰማያውያንም አንድ መሆን ነው። አሁን በመስቀል ነው ምድራውያንም ሰማያውያንም አንድ የሆኑት። ደመራ ስትተረጉም ራሷ አሁን የእንጨት መደመር ብቻ አይደለም አይደለም የሰው አንድ መሆን ነው የምታመለክተው። እንጨቶች አሉ አንድ ላይ ሆኖ እሳት ሲነድ ማየታችን የቤተ ክርስቲያኗ የሰማያውያንና የምድራውያን ህብረት መንፈሳዊ እሳት የሚቀጣጠልበት ህብረት ነው። ስለዚህ ይሄን ህብረት ሁሉ ነው የሚሰብክልን ማለት ነው ደመራ የምንለው መደመር አንድ መሆን ማለት ነው። እንደተደመረ ስጋ ዚአን ማለት ከእኛ ስጋ ጋር አንድ ሆነ፣ ደመረ መለኮቶ መለኮቱን ከእኛ ስጋ ጋር አንድ አደረገ ማለት ነው። ስለዚህ ደመራ ስንል ሰማያውያን መላእክት ምድራውያን የሰው ልጆች ከዛ እግዚአብሔር አንድ የሆን ነበር ምስጢር ተጸረጎመ ማለት ነው። ስለዚህ ይሄ ደመራ ያኛው ምሳሌ እንጨት ላይ የምናየው በእኛ ህይወት ውስጥ ሊገለጥ የሚገባ ነው። እስከ ዘመናችን መጥቶ ደግሞ በአውደሪ ወይም በሚታይ መንገድ ትገልጻል ቤተክርስቲያን። ሁል ጊዜ ትቤት አልተው፣ ምክንያቱም የሆነ መንገድ ላይ ይቆም አይደለም ቤተክርስቲያን አስተምሮ ቀጥሎ የመጣ የሆነ ጊዜ የተጀመረም አይደለም።
ይነቀል ወይ ነበር አሁን ድረስ ይመጣል ከዛ ይቀጥላል ምንጭ የለም ወርከ ተቆረጠ ከዚህ ይመጣል እንደዛ ልክ እንደዛ ከዚህ ጀምሮ ያለው እንዲህ ነው የሚወደውና አሁን ድረስ ደመራ እየተካሄደ ይገኛል ነገር ግን ይሄ ደመራ እንትኑ የመስቀል በዓል አከባበር ሰዓቱ ግን እነዚህኛ ከሚፈልገው ነገር ግን ይወጣ አሁን ቀድም ያለው ለምሳሌ ደመራ አንድነት ነው ያለው ይየቆም ይከሰው ዝም ብሎ ሊሰራሰብ ይችላል ደመራ ብሎ እንትሊል ይችላል አይደል ግን ወደ ዓለማዊነት እየሄደ ነው መርሳይ ይዘቱን እየለቀቀ ነው በዓልነቱ እነዚህኛ በዓል የሚሆነው በዓል የሚሆነው በትክክል መንፈሳዊ ሆነ መስቀል የክርስቶስ መከራ ያሰልበስ እናከብ በመስቀል መዳናችንና ከሱ ጋር መታረቃችን ያሰልበስ እናከብር ነው እንጂ አሁን ግን የሚከበረው ሰው ነው የሚሆነው በዚህ ብዙ ጊዜ በዓላት የሰው መከበሪያ ሁሉ ይሆን ይገኛሉ የበዓሉ መከበሪያ የሚታየውና ብዙ ሰው ጥምቀትም ሲመጣ መስቀልም ሲመጣ ከብሮ የሚመለሱ ሰዎች ናቸው እንዴት ብለው ከብሮ ማለት ብዙዎቹ ተወዳድሰውበት ተሞጋግዘውበት ራሳቸው ተከባብረውበት የሚተላለፉበት መሆን የለበትም ብዙዎቹ ደግሞ መተያያሩታል በዓል ሲመጣ ሰው በዛ ስለሚወጣ ብሎ ስለሚወጣ እግሬን ያይት ልብስ ለብሳለች ለብሷል ለመባባል ብቻ የሚደረግ ቢሆን መጥቷል ሌላ ደግሞ አሁን ደግሞ እንዲያውም በጣም የሚገርመው በዘፈን የሚከበር ቢሆን መጥቷል ደመራ ማለት አሁን ደመራ መስቀል ነው መስቀል መከራ ነው ስለዚህ አሁን መከራ ይያል መከራው የሚታሰብበት ቀን ብለን አክብረን መልሰን ደግሞ በዘፈን በመጠጥ እንዲያውም በስካ ብዙዎች በዘሙት የሚከበሩ ማለት ስለዚህ የዛሬ ዓመት በቃ ከርበየው ሳክነት እንሰክራለን ብለው ይኸው ወጣቱ ሲያክል እየተፈጠሩ ይገኛሉ። ከዚያም ደመራ ይዞቱ ለቋል ነው። ምክንያቱም ሲሰክር ከአንድ ነው ሲወጣ ነው እየተደመራ ነው ወደዚህ ወደ ህብረቱ ወደ መሳዊ ህብረት እየወጣ ነው እየተገነጠለ ነው ማለት ነው። ወደ ግል ክፋት እየወሄደ ነው እና ይህን ሁሉ ደግሞ ይህን ማየት አልፈልግም ያሉ ደግሞ የሚመነናውን ደግሞ ከቤተ ክርስቲያን አስተምሮ የመስቀል በዓል አከባበር ተለይተው በቤታቸው ብቻ እንዲያከብሩ እየተገደዱ ይገኛሉ ብዙዎች። ይሄን መመለስ እንችልበት ወደ አንድነት መምጣትና ኃይል ሊኖረን ይገባል። ወጣቱም አይኑ ከፍቶ ደም ዝንልቡናው አስተውሉ ማየት አለበት። ምነው የሆነ ነገር ሲበላሽ ተተን መሸሽን ፈልጋለን። ለዛ ነው ግለኝነት የተጀመረው። በቃ ዚህ ላይ ዘፈን ላይ ከመገባ ጫጫታው ላይ ከመዛ ዲከም ይልና መንሳው ይዘቱን ሲለቅስ ራሱን ለማዳን ሲል ይሸሻል። ስለዚህ እንደዚህ አይነቱን ብዙ ጊዜ በአንድነት ሆኖ መቅረብ እንችልበት ስራ መስራት እርግጥ የራሱ አይመሆኑ ሁሉ ድል እየቀረ ይገኛል መስቀል በሌሎች እንዲከበሩ ሁሉ የሚደረግበት ነገር ላይ ፈተናው ከባድ ነው እና ስለዚህ በሰዎችም በግለኝነት ብቻዬን ከሚሚልቅ ወደ አንድነቱ መጥቶ የተሰማው ስርዓት ተጠብቆ ከተብላሽም ለምን የሚሉ አካላት የመዋቅር ጠባቂዎችም በደንብ ሊሰሩበት ይገባል። ዝም ብሎ መወቃቀሽ ሳይሆን የቤተክርስቲያን ፈተና የሚታሰብበት እንዲህ አይነት ዘመን ሲመጣ ነው። በጣም በነገራችን ላይ የአደባባይ መከበሩ ማለት እኮ የደስታ ጊዜ ናቸው እውነት ለመናገር እንጂ እንዲህ አይነት የልቅሶ ዘመን ላይ በቃ የራሱ የሆነ መፍትሄ መውሰድ የሚቻልበት ነው ቢሆን ደስ ይለኝ ነበር። ሌላ ቦታ መስቀል አይከበርም። ህዝቡ ተፈናግሏል፣ ተሰዷል፣ ሊቃጠሉ ተጋግሏል፣ ሞቷል። ስለዚህ የለች ማለት በጊዜ አይነት የልቅሶ ዘመን አሁን ወተን መጨፈርና ባይኖርስ ወደ መቱ ይሄዳል። ለምን ርጃን ይዛለት የታለት እናንድ ሰው ብቻ ነው ቤተክርስቲያን የሚባለው አረ በተለያዩ ሰሜኑ ክፍል በተለያየ የደቡብ ክፍል በመሬት ቦታ ምናል እያለቀሱ የሚሉበት ወቅት ነው። ስለዚህ አሁን ቤተክርስቲያን እንዲህ አይነት ዘመን ሲሆን ሀይሏን የምታሳየ አናከብርም ማለት ሁሉ ምትችል ነበር። በውስጧ የሆነ ምስጢሯን አድርጋ ከዛላ በሰላም ዘመን የምታገሩበት መንገድ እንደጣ ሁሉ ማድረግ ምትችልበት ቢኖር መልካም ነው ላለ ግን ማለት ነው እውነት ነው። አሁን ቤተክርስቲያን እዚህ ላይ ስለተከበረች እዚህ ያለ ሁሉ የሚያውቀው ደስታ እንደሆነ እንደዛ አይደለም። መከራ ከሆነ አንድ መከራ መቀለቅ አንድ ላጦ ቤተክርስቲያን የደረሰ መከራ ሁሉ ላይ መድረስ መቻል አሀቴ ናት ብለናል ይሰማናል። ስለዚህ እጄ ስለታመመ ሌላው እጄ መጨፈር የለበት፣ አንድ እግሬ ታሞ ሌላ እግሬ መጨፈር የለበት። ያ ማለት ሰማይ ይሰማኝም እንደማለት ነው። ለዚያው ነገር በመስቀል ሰው ሲጨፈር መስማት አልፈልግም። ይሄ ሲባል ምንድነው ምዕመናን ወደ አንድነት የሚመጡበት መንገድ በመዋቅር በኩል መሰራት መቻል አለበት ነው እንጂ እንዲሁ እንደ ግለኝነት ግን ክርስቲያን አንድነት የመውጣት ዝንባሌ ያላቸው ሰዎች ግን በዚህ ምክንያት ሸሽተው ብቻቸውን ነገ ላይ ወደ ብቻው ወደ ግለኝነት የሚሄዱበት መንገድ እንዳይመጣ ጥንቃቄ ሊያደርጉበት ይገባል። ምንድነው ማተር በአራት መብለዘማ እኔ ያይቆብ ዘልበረዳ ይህ ነው ያመኑና ያለመኑ በመለያየት ማለት ለመለየት መጀመሪያውን ተጠቀመ። ከዛ በኋላ ግን ማተር በራሱ ክርስቶስን በቃ ምንገልጽበት መስቀል ሆኖ ቀርቷል። ልጅ ማተር ማለት ነው። ከዛ በኋላ በቃ ይሄኛው እየቆየ መስቀል መግለጽ ከዛ መስቀል መበጠስ ሙሉ ክርስቶስን መካድ እንደሆነ ታሰበ። ከዛ ምክንያቱም እምነታችን በአፋ ምንገልጽበት ስለሆነ ማለት ነው።
ታፋም ነው እንደጻፈው ብዙ ጊዜ መስቀል ለድብ ውስጥ ነው እዚህ ባላረከስ የሚባለው ነገር የምታስረው እዚህ ዘመን ሲኩላር 17 ሃይማኖት አለው ማለት አይደለም ሲኩላር ማለት ነው ብረክለ በሲኩላር መስቀል ይኖር አይችልም ትጀመር ማለት ነው እና ስለዚህ ይሄ አባቶቻችን እንደሚጠቅም አምነውበት ነው የሰጡን አይደለ መስቀልን መተው ክርስቶስን መተው ስለሆነ ዓለም አረጋችን ወይም ደግሞ ማተ መበጠሳችን ክርስቶስን ካድን ብሎ እንደመስበክ ጀመር ነው የሚቆጠረው ማለት ነው ይሄ ዝም ብሎ አይደለም በልቤ ነው እና ምን ልለው አይደለም ከልብ አስበናም እንቋርጣው ከልብ ነው የሚወጣው መቁረጡ ማለት ነው ስለዚህ አንድም ሰው ለምሳሌ እየካደረሱ ላይ በልቤ ደህና ነኝ ሊል ይችላል ማለት ነው እና ነገር ግን ይሄ ሴኩላር ዓለም እና መስቀልን ስንመለከት ምስራቅና ምዕራብ ናቸው ሴኩላርና መስቀል ከምስራቅና ምዕራብ ማገናኘት አይቻልም ሰሜንና ደቡብ ማገናኘት አይቻልም ሰማይና ምድር ማገናኘት አይቻልም ሴኩላርና መስቀል በጣም የተራራቁ ናቸው አይሆን ሴኩላር ስንል ሃይማኖት የሌለ አይኖርም ማለት ነው ምን ቢሆን ሃይማኖት የሌለ ከሆነ ደግሞ መስቀል በምን ሊያምን ይችላል እዚህ ከያዝኩት መስቀል ላይ ኃይሉ እግዚአብሔር አለ በዚህ መስቀል ላይ ሞት አለው ብሎ ማሰብ ሰማያዊነት ነው ይሄኛው ደግሞ ምድራዊ ምቾትን ነው የሚያመቻቸው ምድራዊ የሆነ ተድላን ነው ለሆድ አደርነትን ነው ስግብግብነትን ነው የሚይዘው እዚህ መስቀል ደግሞ ስግብግብነትን አይፈቅድም አሁን በጣም ይጣላሉ ይሄኛውን ምቾትን ነው እኛ መከራን አሁን እንዴት ማስታረቅ ይቻላል በምንም አይቻልም ውሃና እሳት ነው የሚሆነው ስለዚህ አሁን በቃ ሁሉ ጊዜ እሳት ውሃን ይፈታተናል እሳት ደግሞ ውሃ እሳትን እሳት ውሃን ነው የሚፈታተነው ምንድን ነው ይሄ ማለት እሳት ያፈለዋል ውሃን ጠላቱ በሌላ ነገር ካገኘ አይምረውም ውሃ ደግሞ እሳትን ያጠፋዋል የታወቀ ነው በቃ እንዲህ ነው በቃ ሴኩላርና ማተ ወይም መስቀል ምን ለማለት እና መስቀል ክርስቶስ መከራ የተቀበለበት ዓለምን ያዳነበት አይደለም ሴኩላር ደግሞ ዓለምን ለማጥፋት የተነሱበት ፍልስፍና ነው ስለዚህ አሁን ዓለምን ያዳነበትና ለሚጠፋበት አንድ ሊሆኑ አይችሉም አይስማሙ ለዚህ ነው አሁን ክርስቲያን ነኝ ያሉ መስቀል ያላቸው ራሱ መስቀሉን አርጎ ሴኩላር ግን ይሆኑ ይገኛሉ አሁን መስቀል ላይ ቦታ የላቸውም አሁን እነዚህ ራሱ ዝም ብለው ለምሳሌ እንጨት ላይ ይሆን መስቀል ማንጠልጠል ይቻላል እንጨትም ላይ ራሱ ማድረግ ይቻላል ልክ እንደዛ ነው ያለው በውስጡ ሴኩላር ለሰው ቦታ የለው ለሃይማኖት ቦታ የለው ለቤተ ክርስቲያን ቦታ የለው ነገር ግን መስቀል አርጎ እንኳን ቢታይ ውስጡ ከተሰለመ ሴኩላሩን በጣም ተቆጣጥሮ ያለው አሁን መስቀላችን ከውስጥ ጀምሮ ያለም ይገለጥ እንጂ ከውጭ ብቻ የሚቀር ስላልሆነ ማለት ነው እንደዛ ነው ስለዚህ አሁን እኮ አንድ ሰው መስቀልን እንዲህ አርጎ ሲያማት በውስጥ እኮ አለ ማተው ይሄ ማማተ የሚባለው መስቀለኛ ህይወት አለ ውስጡ ላይ የክርስቶስ መስቀል ስቅለተ ህሊና የህሊና መስቀል በውስጡ ይታየዋል ሴኩላሩ ይሄን ቦታ ይዝና በላይ ቢያማተም እንኳን ይሄ አሁን ለምሳሌ እኛ ውስጥ እኮ ሰይጣን ቢኖር ብናማት ወይ ይሄዳል በውስጥ አለ ሰይጣንም ተሸክመነው ሰይጣን ማስወገድ አይቻልም ሰይጣን የሌለው ሰው ነው ሲያማት ሰይጣን የሚያባረው ይሄ በጣም ሰው በግልጽ ማያውቀው ጉዳይ ቢኖር በጣም ይገርመኛል አሁን መስቀሉን አንድ ሰው ካህን ሆኖ እኮ መስቀል ሊይዝ ይችላል መስቀሉ ይባረካል አዎ መስቀሉ ዱብ ይፈውሳል አዎ መስቀሉ ሙት ያስነሳል አዎ ታዲያ ለምንድን ነው አሁን ካህናት መስቀል ይዘዋል ለምንድን ነው የማይፈውሱት ለምንድን ነው የሆነ ነገር የማያረጉት ካለ ሰይጣኑ ከሰውየው ላይ ልቅ ይችላል በቃ ምግባር ከሌለ እምነት ከሌለ ሊሆን አይችልም እንደዛ ነው በእምነት ውስጥ ነው ያለው ይሄ መስቀል የሚሰራው ለዛ ነው ለምሳሌ ብዙ ጊዜ አጋንንት ሲለፈልፉ ወዘተ ምናም ይታያል አይደል በተለያየ ቦታ ላይ እዚያ ሲለፈልፉ ሲታይ ሁሉ ብዙ ጊዜ ሰይጣን እምነት ገዝተ ነው የሚመስለን አጋጣሚ ይታያል አይደል ይሄ ከባድ ፈተና ነው በነገራችን ላይ አንድ ሰው መንገድ ይዞ ቀርቦ ራሱ ያስለፈልፍ መስማት ብቃት እንዳይመስል አይደለም ሰይጣን ከለፈለፈ እውነት አይደለም ሲገሰጽ ብቻ ነው እምነት የሚሆነው ተገስጾ ሲወጣ እንጂ ከለፈለፈ እየገዛ እንጂ እየተገዛ አይደለም። በቤተ ክርስቲያን ሰይጣን ማስለፍለፍ ጽድቅ አይደለም። ሰይጣን መገሰጽ ነው ጽድቅ የሚሆነው። ሰይጣን ገሰጸ ወጣ አይደለ ማስወጣት ይቻላል። ይሄ ከሆነ እውነተኛ እምነት ነው እውነተኛ ኃይል ነው። እያስለፈለፉ እኔ እንዴት ነኝ እስኪ ስለኔ መስክር እስኪ ተናገር ከየት ነበርከ ከየት መጣህ እያሉ ማስለፍለፍ ግን የፕሮቴስታንትም ያርጓል። ምን ይግረም ይሄ ከነሱ ጋር ፍቅር እንደመጀመር ነው የሚቆጠረው እነሱ ስለኛ ይመሰክራሉ እኛ ሰዎችን እንገዛለን ዲው አባገሌ እኮ ሰይጣን ያስለፈልፋሉ ተብሎ መወደስ ብቻ ነው የሚያጠርፈው ይሄ ደግሞ እየገዛ ነው ማለት ነው ሰይጣን በራሱ ስለዚህ አሁን እኔን አስመስግኖ እኔን በወደሴ ከንቱ እየጣለኝ ነው ማለት ነው ሌሎቹ ደግሞ እኔን እንዲያመልኩ እያደረገኝ ነው ማለት ነው በዛው ማለት ነው ስለዚህ መስቀል በሴኩላሩ ዘመን ራሱም ሊጨብጠው ይችላል በቃ መስቀሉ ሊባርክም ይችላል ያመጥባል ስታዩት አይደል እየሸወደን ያለው ማለት ነው በሴኩላሩ በጣም አደገኛ ነው ያማተበን የጀመረ ነው የሚታየው እሱ ማለት ነው። ሁሉ መስቀል ጣላት ነው። መስቀልም እሱ ጣላት ነው። ግን ጣላት ደግሞ ሲያደርግ ይታያል። ከኛ
ሴኩላርነት የተነሳ ነው ግን ሃይማኖት አልባነት የተነሳ ነው። ስለዚህ በሴኩላር ዘመን መስቀል አሁን ለምሳሌ በተለያየ ድርጅት ስራ ላይ ስትመለከቱ መስቀል ማረጋ ይቻላል። የሆነ ግልጽ መስቀል አድርጎ ሲሄድ ይቃወማል አይደል ሰው? ለምን ነው የተቃወመው? ለምሳሌ እኔ መስቀል አረግቤ አንድ ሚኒስተር ወይም የሥራ ኃላፊ የሆነ ሰው አይን አርጋት ቢለኝ ቆይ ይሄ ሰው እኔ ጋር ያለው መስቀል እንድጠል ይሆን ምንድነው? እዚያም ሰው አሁን ምንድነው አይ ቢሮን ይጎዳዋል ስራ ይጎዳዋል ይሄ እኔ ጋር ያለው ይጎዳል ምንም ይጎዳው ነገር የለም። ግን ለምን ጠላ ሴኩላር ስለሆነ ግን ለምን ልክ ከአይኑ ጋር ሲያይ ከውስጥ ያለው ጥላቻ ይገልጽበታል። ከውስጥ ያለው ደግሞ የሚጠላው ደግሞ እሱ ሳይሆን በውስጥ ያለው ሰይጣን ነው ማለት ነው። ስለዚህ አሁን ሰይጣንና ሰው ልጅ ነው ራስ ስለሆነ ለዚህም መስቀልና ሴኩላር በጣም አደገኛ ርቀት ውስጥ ነው። ስለዚህ ኦርቶዶክሳውያን ሴኩላር ውስጥ ሆነን መስቀልን የወደድነው እንኳን ብንመስል እንደራቀ ነው ማሰብ ያለብን። አሁንም በመንግስት ዙሪያ የተመንግስት እንኳን ብንመለከት መስቀልን ከሚጠላ አንድ መንግስቱ ሆኖ እንዲታይ የሚያደርገው አንዱ የዚህ ሴኩላር አስተሳሰብ ነው። ከመስቀል ጠላቶች ነው የሚመጣው አስተዳደሩ መሪነቱ ከዛ ስለሚመጣ መስቀል ግን አይችል። አሁን ለምሳሌ እንደ ዓለም አቀፍ መስቀል አከባበር ተውሎ ተጀመረ አይደለም ዓለም መስቀል ይወድ አይ እነዚህ ሁሉ ቀንዶች ናቸው። ለይ በጣም ይገርማል። አሁን ዓለም አቀፍ ዩኔስኮ ተመዘገበ መስቀል ተባለ። እውነት መስቀል የተመዘገበ እንዴ በዓለም እውነት ነው? አይ ነው እንደው እንደው መንፈሳዊ ስንመለከት አይናችን ከፍተን ስናየው ዓለም አንድ መጨረሻ በቃ መስቀል ተቀብሎ ያለ ግን መስቀል በዓለም ተመዝግቦ ተባለ አይደል? የትኛው መስቀል? ጭፈራው ነው? ዘፈኑ ነው? ምኑ ነው የተመዘገበው? ወጣን ተባለ። አሁን ለምሳሌ ላሊበላ በዓለም ላይ ሲመዘገብ ምን ሆኖ ነው የተመዘገበው? ቤተክርስቲያኑ ነው አይደል? ቤተክርስቲያኑ ነው አይደል? ቅርሱ ነው። ለዚያም ህይወቱ አይደል የተመዘገበው በዓለም ላይ? ህንጻው ነው። ደግሞ መስቀል የተመዘገበው ህይወቱ አይደል? ዘፈኑ ዘፈን አድርገውታል። ስለዚህ መከይና ስለዚህ ሴኩላር ዓለም እና መስቀል ግን አይችልም። ዓለም እስካል ድረስ መስቀል በዓለም ላይ በሚያምኑት ብቻ ሲወደድ በሌሊት ጣላት ሆኖ መኖሩ አይቀርም ማለት ነው። ቅዱስ ጳውሎስ እኮ ወደ ቆሮንቶስ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 23 ላይ የመስቀሉ ኃይል ለሚጠፉት ሞኝነት ነው፣ ለኛ ለምንድን ግን የእግዚአብሔር ኃይል ነው። በቃ ለቃ እምነት ነው። የክርስቶስ መከራው ነው አሁን እዚህ ያሳው መስቀል ይያለ ማለት ነው። ስለዚህ መከራውን ስናስብ ያለ መስቀል አይደለም፣ መስቀልን ስናስብ ደግሞ ያለ መከራው አይደለም። ብዙዎች ሞኞች ግን መከራውን እንጂ ታዲያ ይሄን መስቀል ነው እንዴ ሊሉ ይችላሉ። ይሄ መስቀል መከራው የምናይበት ነው። እስካሁን መስቀል ምልክቱ ባይኖር ኖሮ ተሰክረው ለማን ያምናል? ምልክቱ እንዴት ሊያን ጠብቃ እዚያ ቆይ ታረለ እንዴ መስቀሉ ለመናገር ይቻላል? እሱ ምልክት ከጠፋ ምን መስቀል ይባላል? ምን ለምሳሌ በምን እንደሰቀለ ማወቅ ይቻላል? አይቻልም። በቃ መስቀል መስቀል ከዛው ላይ በመስቀል አምኖ ይኖራል። ግን አሁን ህይወቱ መስቀል ነው፣ መከራ ነው። በመከራ አልፎ መንግስቱን የሚወርስበት ከተሰቀለው ጋር የሚገናኝበት አሁንም ነገም ህይወቱ ይሄ ነው ማለት ነው። ሲጀምር መስቀልን ያስገኘው ፍቅር ነው። መስቀልን ያስገኘው ፍቅር ነው። መስቀል ደግሞ የፍቅር መግለጫ ነው። ፍቅር መስቀልን አስገኝቶ መስቀል ፍቅርን ገለጠ ማለት ነው። ስለዚህ ማለት ምንድነው? እግዚአብሔር ዓለምን ቢወድ ነው ወደ ዓለም የመጣው። ስለዚህ ፍቅር ክርስቶስን ሳበው ከዛ በኋላ ወደ መስቀል አደረሰው። ስለዚህ መስቀል ተገለጠ በፍቅር። መስቀል ደግሞ በራሱ መልሶ ፍቅርን ገለጠ። ሲሰቀል ደግሞ መልሰን ስለኛ ነው ብለን ደግሞ ስለ ፍቅሩ አወቅን ማለት ፍቅሩ ተገለጸልን ማለት ነው። ስለዚህ ፍቅሩ የገባው ብቻ ነው መስቀል ሊያቅ የሚችለው። የእግዚአብሔር ፍቅር የማይገባው በፍጹም መስቀል ሊያቅ አይችልም። መስቀል ሊያቅ አይችልም። በእኛ ላይ የነበረው የጥል ግድግዳ የፈረሰው በመስቀል ነው። በፍቅር በተገለጠው መስቀል የጥል ግድግዳ ሲፈርስ ፍቅር ደግሞ በዛ ውስጥ ተገለጠ ማለት ነው። ከዛ ሰውና እግዚአብሔር ፍቅራቸው ተጀመረ ማለት ነው። ግድግዳ ነበር እግዚአብሔር ሰው እንዳያይ ማለት በምህረት እንዳይመለከት፣ ሰው ደግሞ እግዚአብሔር እንዳያይ በሃይማኖት እንዳይከተል አድርጎ የነበረ የጥል ግድግዳ የፈረሰው በመስቀል ነው። ስለዚህ መስቀል ፍቅር የተገለጠበት በፍቅር የተገለጸ ኃይል ነው ማለት ነው። መስቀል ይሄንንም በዮሐንስ ወንጌል ምዕራፍ 15 ላይ ራሱ ሲገልጽ ከዚህ በለጠ ፍቅር የለም ራሱን ለወንድሙ አሳልፎ ከመስጠት ከዚህ በለጠ ፍቅር የለም ብሎ ገልጾ ነበር። ራሱን አሳልፎ መስጠት ደግሞ መስቀል ላይ ነበር የተገለጸው። ስለዚህ ደግሞ ፍቅር ነው ብሎ ተርጉሞታል። መስቀል በራሱ መከራ ነው። መከራን ስለሌላው ስንቀበል ፍቅርን ገለጽን ማለት ነው። በፍቅር ምክንያት ወደ መከራ እንደርሳለን። ስለዚህ እንዲህ ሆነን ወደ እግዚአብሔር የቀረብንበትና የተራራቁ መላእክትና ሰዎች የተገናኙበት መስቀል ከሆነ አሁን እንዴት ነው መስቀልና ፍቅርን እኛ ማንሽልን እንደረዳ ምን ይችላል ከተባለ
ክርስቲያን መስቀልን የሚተረጉመው ለወንድሙ ራሱን አሳልፎ በመስጠት እንጂ ወንድሙን በመግደል አይደለም የሚገልጸው። ስለዚህ አሁን ኢትዮጵያ ውስጥ የተከሰተ አሁን ትልቅ ከባድ ክርስቲያን ሲገድል ማየት መስቀል ምን እንዳልነበረን ቅድም ያልነው ሴኩላር በውስጣችን ስለነበረ እንዲገዳደል ያደርገው ይሄ። ስለዚህ አሁን የመስቀልን ትርጉም ስላለ ወቅን ነው። ስለሌላው ራሱን አሳልፎ መስጠት የሚገባው ክርስቲያን ወንድሙን የሚገድል ሆኖ ማግኘት በጣም አደገኛ ነው። ስለዚህ ዘመኑን ስንመለከት አሁን ዘረኝነቱ እርስ በራስ መገጫጨት መገፋፋቱ ሁሉ አሁን የመስቀል ትርጉም አለ መግባት ነው። መስቀል አንጠልጥሎ ይጣላል አይደል? አንሰው ይመታዋል፣ ይሳደበዋል፣ መንገብ ነገር ሊያደርግ ይችላል። ስለዚህ አሁን ይሄ መስቀል አይደለም፣ በሱ መስቀል ነው ብሎ ሊያስር ይችላል። ቅር እንዳይለው ያደረገው ሊሆን ይችላል። ሴኩላር አደረገኛ ነው፣ ቅር እንዳይለው የሆነ ነገር ግን ያደርጋል። እንደዛ አድርጎ ነው ያደረገ እና ፍቅር ግን እንዳይኖረው አድርጎታል። ፍቅር የሌለው ከሆነ ግን መስቀል ማይባልም ማለት ነው። ስለዚህ በዘመናችን ላይ ያለውን ነገርም መፍታት የምንችለው አሁንም ወደ ቀደመ ክብራችን ለመመለስ ፍቅረ ክርስቶስን ስንይዝ ያኔ መስቀል ፍቅር ይገባናል። ከዛ በኋላ የወንድማችን ፍቅር ይገባናል። ከዛ በኋላ እውነተኛ ሰው ሆነን ለመቀጠል እንጀምራለን። አንድ ብለን አሁን ኢትዮጵያ ውስጥ አንድ ብሎ ካልተጀመረ ሀገር አንድ ማለት አይቻልም። በቃ አንድ ብለን ካልጀመርን ማለት ነው በቃ። ስለዚህ አሁን ዓለም በሙሉ ታሟል በጽኑ ህመም። አሁን መስቀል ያስፈልገዋል። ለታመመ ደግሞ ፈውሱ መስቀል ነው። ዓለም ታሞ በመስቀል ሜዳ ነው። አሁንም እንደገና ታሟል። ከዚህ በኋላ የሚሰቀል ክርስቶስ አያስፈልግም። ከዚህ በኋላ የምትወልድ ድንግል ማርያም አታስፈልግም። በድንግልና የምትወልድ ከዚህ በኋላ ደግሞ የሚሰደድ ክርስቶስ አያስፈልግም። ከዚህ በኋላ ደም የሚያፈስ ክርስቶስ አያስፈልግም። ያኔ የወለደችው ድንግል ማርያም፣ ያኔ የተሰደደው ክርስቶስ፣ ያኔ የተሰቀለው ክርስቶስ፣ ያኔ የገለጠል መስቀል አሁን መድኃኒት ነው። ስለዚህ አሁን ወደ መስቀል አይኑን ማንሳት አለበት ሰው። በቃ ክርስቶስ ለኔ ከተሰቀለ እኔ ለወንድሜ ብሎ እንዲያስብ መሆን አለበት። አንድ ብሎ መጀመር አለበት። ሀ ብሎ መጀመር አለበት። ከዛ አሁን የመስቀልን ፍቅር የሚያጠፉ ትቢቶች በውስጣችን አድረውብናል። በፖለቲካው ስበብ፣ በዘረኝነቱ ስበብ፣ በቋንቋ ስበብ፣ በክልል ስበብ፣ በቃ በእውነቱ በወንዝ ተገዱ አይምሮ። የመስቀል ፍቅር ያለው አይምሮ በወንዝ አይቀለምም፣ በክልልም አይቀለምም፣ በቋንቋም በፍጹም። ምክንያቱም ቋንቋው የክርስቲያን መስቀል ብቻ ነው፣ ሌላ ቋንቋ የለውም። ሌላው ጊዜ ያለ ነገር ነው። እና ስለዚህ በእንደዚህ አይነት ሊጓዝ ይገባል ሰው። ይሄ ካልሆነ አንዱ ለጀምሮ መታነስ ካልተቻለ አሁን አገሪቱ በአገር ሆና ተቃጠላል ብሎ ማሰብ አይቻልም። በፍጹም አይታሰብም። ይሄ ምንም በቃ ለዚህ ነው ቅዱስ ጳውሎስ መሰተትን አሰቡ ተትባልዑ ተሃልቆ ተፈከሙ እርስ በርሳችሁ ብትነካከሱ ብትበላሉ አለ። መተላለቅ ነው የቀራችኋል። መተላለቅ ብቻ ነው የሚሆነው። ስለዚህ ይሄ እንዳይሆን መጠበቅ ከተፈለገ በተለያየ ለምሳሌ በእስልምና በኩል ያሉ ምዕመናን፣ በፕሮቴስታንት በኩል ያሉ የት ነበር እንዴት እንሂድ የሚለውን አይን ከፍቶ ማየት መቻል አለባቸው። እንዲሁ ዝም ብሎ በመከፍት የሚሆን አይደለም። ኦርቶዶክስ ላይ ያሉ ምዕመናን ምን ነበር በቃ አገር ሲሰራ እንዴት ነበር ቀድሞ የት ነበር የሚለውን ወደኋላ ሄዶ ማየት የሚጠይቅ ይመስለኛል። ይሄ ከሌለ ግን አሁን መስቀልም ፍቅርም የምንላቸው ነገሮች ትርጉም አልባ ሆነው ከዛ በኋላ ያው አሁን እኮ በቃ ብዙ በገንዘብ ምክንያት ወንድሙ የሚሸጥ አገሩ የሚሸጥ ብዙ ተፈጠራል አሁን። ስለዚህ በቃ ምንም አሁን አገር መሆን አይችልም። ስለዚህ አሁን አገር አርጅቷል ነው ጃርት ያፈራል ተውሏል በገብረኛው ቋንቋ አይደለ። ስለዚህ እውነትም ጃርት ታፈታለች እሸዋ ነው ተወጋ ነው ማለት ስለዚህ የውሃማ ሰው ከተፈጠረ ደግሞ እንዴት መኖር ይቻላል? አምነህ ሰው ጋር አብረህ መብላት ካልቻል የሆነ ነገር ያደርግብኛል ብለህ አብረህ ሰው ጋር መምራት ካልቻል የሆነ ይጎዳኛል ብለህ ካማክ የቢሮ ኃላፊ ሆነ ከታች የምትመራው ሰው ጋር ፍቅር ከሌለ እነሱም አንተን ፈርቶ ብቻ የሚሰሩ ከሆነ አንተ ከሌለ ስራ የሚበድሉ ከሆነ አገር ሁሉ ሊቀጥል አይችልም። ስለዚህ አሁን እዚህ መስቀል ያስፈልጋል። ይህ የሚፈውሱ እኔ ሁሉ ደውዬ እዚህ ያደረሰው በቃ በተለያዩ ዩኒቨርሲቲ ተቋማት ተምሮ ይወጣል አለ ይጎርፋል ሰው አለ ይመረቃል አለ ተመርቆ ለተወት ተመርቆ ለወሸት ነው ተመርቆ ህዝብ ለመበደል ሆኗል። በቅንነት ድሀ ተበደለ ፍርድ ጎደለ የሚሉ አማኞች ያስፈልጓታል አገሪቱ። በቃ አማኝ የለም። አማኝ በሌለበት ስለ መስቀል መናገር፣ አማኝ በሌለበት ስለ ፍቅር መናገር ሞኝነት ነው የሚሆነው። ስለዚህ አንድ ብሎ መጀመር በቃ የሆነ ምስጢሩ የገባቸው ምዕመናንም ካሉ ያንን ሌላው እንዲይዙት ማድረግ አለባቸው። ብቻቸውን ደግ ሁነን መልካም ሁነን እንኖር ቢሉ እንኳ ሌላ አያኖሩ። ስለዚህ ሌላው እንዲድን መስራት ግድ ይላል ማለት ነው። ይህን ነው ማድረግ ያለበት ሰው። ስለዚህ መልካምነት ወሰንና ደንበር ስለሌለው በመልካምነት ለማድረግ ራሳችን መጠበቅ ያስፈልጋል። የመልካም ህይወት ኑሮ መጨረሻው የክፉ ኑሮ ነው። የመልካም ኑሮ መጨረሻው የክፉ ነው። አለዚያ መልካምነት ወሰንና ደንበር ክልልና ገደብ ይሄ ነው። በዚህ መንገድ አይኑን ከፍቶ ለመሄድ መታገል አለበት። ሁሉን ሰው እንዳንድ መቁጠር የሚችል አንድ ልብ ያለው ሰው ያስፈልገናል። አሁን እውነተኛ አማኝ የሚል እውነት ዘርን ቆርጦ ይጣል፣ ቋንቋን ቆርጦ ይጣል፣
ክልሉን ቆርጦ ይጣል አይሞር ያስፈልጋና በሚላአትም ያስም ማለት ለሰው ሁሉ ደግነት ለሰው ሁሉ መልካምነት በቃ ክርስቶስ እኔ ከተሰቀለ እኔ ስለሁሉ ቢራሲ ነው ለሞት እንኳን ሳለ ብሰጥ ብሎ ሚሰራ በቃ ወረቀት ላይ የተመሰረተ አይደለም ገንዘብ ላይ ማለት ማለት ትዳር በገንዘብ ነው የሚመራው አገር የሚመራው በገንዘብ ነው ፍቅር ቀድሞ እኮ ምንም ብሎት በሰላም ይኖራል ምንም የሌለው ራሱ ተካፍሎ በልቶ ይኖራል ይኖር ነበር አሁን ግን አንዱ በጣም ደረጃ ፍንጻ ሰርቶ አንዱ ደግሞ በረንዳ አድሮ ይበላው ያጡ ሌላው እንጀራ እየደፋ የሚታይ በዘመኑ ፍቅር እንደሌለ ያሳያል ይሆናል ስለዚህ አሁን እዚህ ስለመስቀል ማውራት እንዴት ይችላል በጣም ቆም የሚያሳፍር ዘመን ነው እና ሌላኛው እንጀራ ይጥላል ሌላኛው እንጀራቱ ያለቅሳል እንዴም ይሆንበት ነው ወቅቱ ማለት ነው እና በዝርፍ የሚጠራቀም ሀብት የሚበዛበት እና ገንዘብን ሁሉ ይወደድበት ከሆነ አገር አይወደድም ገንዘብ ከተወደደ ወንድም አይወደድም እና ይህን ሁሉ አስተካክሎ ማየት ይኖርብናል ብዬ አስባለሁ።